አንደኛው አውሮፕላን አራግፏል፣ አንደኛው የመከላከያ መጥቶት ጥሎታል የግብጾች። አሁን የአማራው ደግሞ በጣም ይመቻል። እርዳታ ማድረግ ከተፈለገ ጦርነቱ ይቀጥላል ብዬ አስባለሁ። መንግስትም እየተጠናከረ እየገባ ነው። አፋቸውን አውጥተው የሶማሌ ውጭ ጉዳይ ሚኒስትር የኢትዮጵያን ተዋጊ ኃይሎች ተቋሚ ኃይሎች እናስታጥቃለን ብለዋል። አፋቸውን ሞልቶ ማለት ነው። ለፋኖም አውቀውም ይሁን ሳያውቁ ዳጋሎ የተመከረበት ወንጀልም አለ። ኤርትራ እንዴት ትሆናለች? ከአልቡርሃን ጋር እዛ ጋር ግንኙነት አላት። እዚህ ጋር ደግሞ ዳጋሎ ከፋኖ ጋር የሚገናኝ ከሆነ የቱ ጋር ሁድቃለች የሚለውን ብናይ ክብሩቶይ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንዳፍታ ቤተሰቦች፣ ከአንዳፍታ ወደ እናንተ የሚደርሰውና ከማረ መኮንን ጋር በመሆን የምናዘጋጀው የአንዳፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። የዛሬው አጀንዳችን የአማራ ክልል ወቅታዊ ሁኔታ ይሆናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ። እንኳን ያደረሰ በዓል ጥሩ ነበር። እንግዲህ በአማራ ክልል በተለይ ባለፉት ሁለት ሳምንታት የፋኖ ታጣቂዎች ሆኑ እንደዚሁም ደግሞ መንግስት አውጆታል በተባለው ልዩ ዘመቻ የተነሳ እንግዲህ ጠንካራ ያሉ ውጊያዎችን እየተመለከትን ነው። በተለይም በጎንደርና ጎጃም አካባቢዎች ላይ እንደዚህ አይነት ውጊያዎች አሉ። አንድ የፋኖ አመራርም መጠነ ሰፊ ጥቃት ተከፍቶብናል የሚል ማብራሪያ ሲሰጡ እየሰማኋቸው ነበር በአንድ ማህበራዊ ሚዲያ ላይ። በርካታ አንዳንድ የመንግስት ምንጮች ደግሞ መንግስት በልዩ አቅሙ ከዚህ ቀደም በተለየ መልኩ የፋኖ ታጣቂዎች ላይ እርምጃ ይወስዳል የሚሉ መረጃዎች ሲያሰራጩ ነበር የከረሙት። ይህን ተከትሎ በክልሉ ውጊያዎች አሉ የተለያዩ አካባቢዎች ላይ። ይህ ውጊያ እንግዲህ ቀጠናዊ መልክ ሊይዝ ይችላል የሚሉ ጭምጭምታዎችና ትንታኔዎችን እያነበብን ነው የሚገኘው። ከሰሞኑ እንኳን አንድ ዓለም አቀፍ የግጭት ተንታኞች ቡድን ባወጣው ሪፖርት የአማራ ክልሉ ግጭት እንደዚሁ ከሱዳን ጦርነት ጋር አጋምዶ ልዩ መልክ ሰጥቶት አይተናል እና እኛም ትኩረታችን ወደዚያ እናደርጋለን። ባለፉት ሳምንታት እኔ እናንተም ከዚህ ቀደም በተደጋጋሚ ስለ ሱዳን ጦርነት ስናነሳ የአማራ ክልል ማያይዘን እናነሳ ነበር። በመተማ አካባቢ ውጊያ እንደነበር እናስታውሳለን። ሱዳን ትሪቡን በተለይ ወቅታዊ መረጃዎችን እዛ አካባቢ ስላለው ሁኔታ ሲያወጣም ነበረ። የፋኖ ታጣቂዎች እዛ አካባቢ ያለውን በሱዳን ኃይሎች ቁጥጥር ስር ውሎ የነበረውን ድንበር ማስለቀቃቸው እነሱ ተቆጣጥረውት እንደነበረ ሲነገር ነበር። ያንን ቦታ ለማስለቀቅ ደግሞ የመንግስት ኃይሎች የኢትዮጵያ ወታደሮች ማለት ነው ከፋኖ ታጣቂዎች ጋር ሲዋጉ እንደነበር እንግዲህ መረጃዎች እያመላክታሉ። እንግዲህ ይህ ምንድን ነው? በዚህ አካባቢ ከሚንቀሳቀሱ የሱዳን ኃይሎች ጋር ማለትም ከሄሜቲ ጋር ኦር ከአልቡርሃን ኃይል ጋር የፋኖ ታጣቂዎች አንድነትን ሊፈጥሩ ይችላሉ የሚል ጉዳዮች እየተነሱ ነው። ስለ እሱ በስፋት እንመጣበታለን። ከዚያ አስቀድመን ግን በክልሉ ስላለው በጠነከረ ውጊያ አንድ መረጃዎች ሲወጡ ነበር። በተለይ ከድርድር ጋር ተገናኝቶ የክልሉ የሰላም ካውንስል የፋኖ ታጣቂዎች አዎንታዊ ምላሽ ሰጥቶኛል፣ በቅርቡም አንድ መግለጫ እንደሚወጡ ይጠበቃል የሚል ነገርን አንስተው ነበርና እንደው በክልሉ አሁን ባለው ነባራዊ ሁኔታ የድርድሩ ነገር የሚሆን ይመስላሉ? በቅርብ የሰላም ካውንስል ፕሬዚዳንቱ የሰጡትን ዋና ጸሐፊ መስኛ የሰጡትን አዳምጫለሁ። እኔም አንዳንድ በአብዛኛው አንድ ላይ መተን ፋኖ እንደ አንድ ወጥ ድርጅት ከሆነ በኋላ እንሰጣለን መልስ እንሰጣለን ነው ያሉት የሚል ነው በመግለጫ የገለጹት። አንዳንድ ፍላጎቶችንም አይተናል ብለዋል። እንግዲህ የአማራ ክልል ግጭት ብዙ ሰው ከፋኖ ይሄ ትጥቅ መፍታት ልዩ ኃይሉ ትጥቅ ፍታ ከተባለ ጀምሮ ወይም ከዛ ቀደም ብሎ ደግሞ 8 ወር ምናምን በፊት ፋኖ ከትግራይ ጦርነት በኋላ ከሰሜኑ ጦርነት በኋላ ፋኖን ትጥቅ ለማስገባት መከላከያ በዘመተ ጊዜ ከዛ አካባቢ ጀምሮ ወደ 2 ዓመት ምናምን ያደርገዋል። ግን ከዛም በላይ ነው በእኔ ግምት ግጭቱ በቀውስ ውስጥ ከቆየ ትንሽ ከፍ ይላል። ምክንያቱም የትግራዩ ጦርነት ተስቦ ገብቶ በተለይ በወሎ በኩል እስከ ሰሜን ሸዋ ድረስ ባለው
በአማራ ክልል ከፍተኛ ጉዳት አድርሷል። ሰዎች ሞተዋል። አንዳንድ ቦታዎች ጭካኔ ግድያዎች ተፈጽመዋል። አንዳንድ ዘረፋ ብዙ ተካሂዷል። የተባበሩት መንግስታት ድርጅትም የመንግስት መስሪያ ቤቶችም ትምህርት ቤቶችም መኪናዎች ምኖች ብዙ አይነት ዘረፋ ተካሂዷል እና ቀውሱ ትጥቅ ከመፍታት በፊት የተጀመረ ነው። የትጥቅ ፍታ ከተባለ በፊት የትግራይ ጦርነት ተስቦ ዛ ከገባ ጀምሮ የክልል ህዝብ መከራውን ሲያይ ነው የቆየው። አሁን እሱ ነው የቀጠለው። ጦርነቱ ብዙዎቹን በገጠር ያሉ አካባቢዎች ነዋሪዎች እንደሚናገሩት ፋኖ የተቆጣጣራቸው ናቸው። መከላከያ በአብዛኛው ፒክቸሩን ለመሳል ነው። በአብዛኛው መከላከያ ደግሞ ከተሞችን ተቆጣጥሮ ይገኛል። ከዛ ፋኖ በቀደምለት እንደተደረገው እንደ ጎንደሩ አይነት ከተሞችን ያጠቃል። በኢንተርቫል እየቆየ እየቆየ ከተሞችን ያጠቃል። መከላከያ ፌደራል መንግስት በአየርም ይደበድባል። ውጊያ አክቲቭ የሆነ ውጊያ ነው ያለው። በመሃል በክሮስ ፋየር በሚባለው በመሃል ህዝብ ደግሞ በጣም የተጎዳ ነው። ይሄ ፊት ለፊት በውጊያው የሚጎዳው ነው። ሌላ ደግሞ ማህበራዊ ቀውሶች አሉ። ትምህርት ለምሳሌ በጣም ብዙ ተማሪዎች የትምህርት ሚኒስትሩ ሲናገሩ ከሰማ ለፈተና አልቀረቡም። ስምንተኛ ክፍል በጣም ብዙ ትምህርት ቤቶች ተዘግተው ነው ያሉት። አንዳንዶቹን መከላከያ ካምፕ አድርጓቸው እንደውም አይቻለሁኝ የተዘጉ ትምህርት ቤቶች ስለሆኑ በጦርነቱ ምክንያት። የመድኃኒት እንደዚሁ ችግር አለ። መጓጓዣ ችግር አለ። ጥቃት ይደርስብናል ብለው ስለሚፈሩ በጣም ውድ ከፍለህ ካልሆነ ወይ ደግሞ ጭራሹን አታገኝም መጓጓዣ እና ምስቅልቅል ነው። በጣም ምስቅልቅል ነው። አሁን ወደ ዋና ጉዳይ ስንገባ ሲጀመር አካባቢ ውጊያው በቶሎ እንዲቋጭ በቶሎ በድርድር እንትን እንዲል ፍላጎት ነበረኝ። ለምን እንደሚሰፋ በደንብ መገመት በደንብ ነው የሚቻለው። የሚሰፋበት ምክንያቶች ብዙ ናቸው። አንደኛ ለረጅም ጊዜ ሲገፋ የኖረ ህዝብ አለ። የኢትዮጵያ ትርክት ከ50 ዓመት ጀምሮ በፈጠረው ውጤት ምክንያት ሲገፋ የኖረ ህዝብ አለ። ስለዚህ ብሶት የነበረው ህዝብ አለ። መሰረቱ አለ። እዛ ፈርታይል ግራውንድ ነው። ይሄ ደግሞ ከዚህ በፊት እንደተናገርኩት የመጽሐፍ አንብቦ ሚኒሊክ ጨፈጨፈ፣ ያፄ ዮሐንስ እንደዚህ ያደረጉ፣ ቴዎድሮስ እንደዚህ ያደረጉ ምናምን ሳይሆን አሁን በእኛ ትውልድ እዚህ እያለን ከእኛ በታች ደግሞ ያሉት ወጣቶች እያሉ የመፈናቀል የግድያ ምናምን ዜና በፊት ለፊት የሚያዩት ስለሆነ ቶሎ ይጭረዋል፣ ቶሎ ብሶቱን ያባብሰዋል። እና የቆየ ነበረ፣ መሰረቱ ነበረ። እዛ ላይ ትንሽ እሳት ከተለኮሰበት እንደሚሰፋ ምንም ጥርጥር አልነበረኝም። ያየነውም ከዛ በኋላ እሱ ነው። እና ያን ጊዜ ሲጨቃጨ እዚህም አብረን ስንሰራ የነበረው ቶሎ ካልሆነ አሁን ደግሞ ድጋሚ ብሶት እየወለደ ይሄዳል። ምክንያቱም አንደኛ ለውጊያ የወጡት ልጆች በውጊያ ታሪክ በጎሬላ ታሪክ ምን አለ፣ ጓደኛዬን ሰውቼ አልገባም ወደ ቤት የሚባል ነገር አለ። አብረን የወጣ ነው ለሆነ ዓላማ። ስለዚህ እየጨመረ ነው የሚሄደው ሁልጊዜ። ሁለተኛ ንጹሐን በመሀል ስለሚገደሉ ሰው የተገደለበት ሰው ቂም ይዞ ከእንደገና ይቀላቀላል፣ ወደ ፋኖ ይቀላቀላል። ብሶቱን እየጨመረ ሄደ። ስለዚህ ቶሎ ቢቋጭ ነበረ። አሁን በጣም ሰፍቷል። በየዞኑ አለ፣ በየወረዳው አለ። በሰው ትጥቅ በሰው ብዛት ፋኖ በጣም ቁጥሩ ጨምሯል። መረጃዎች እንደሚያሳዩት አክሌድ የሚባለው ለምሳሌ መረጃ ብታየው ኢትዮጵያን ኦብዘርቨር በጣም በብዛት እንደሚንቀሳቀሱ ነው የሚናገረው። መሳሪያ በጣም ጨምሯል። ከቪዲዮዎች እንደማየው ጨምሯል እና ሰፊ ነው። አሁን ወደ እንዴት ይቋጭ ወደሚለው እንትን ስንል ይሄ ሰላም ካውንስል የሚባል ተቋቁሟል። ብዙዎቹ እምነት አላሳደሩበትም። ግን ጥያቄ የአማራ ሕዝብ ጥያቄ ብሎ ያነሳቸው
ማንኛውም አካል ከመያነሳቸው በእኔ እምነት ተቀባይነት ያላቸው ናቸው። ምንድነው ብትለኝ ፋኖ አማራሮች ወጣው ሚዲያ ላይ የሚናገሩት በሙሉ አለዛ ተጽፎ ማለት ነው። ስለዚህ መሰረታዊ ጥያቄ እነዚህ ናቸው። እነዚህ ይመለሳሉ፣ በሰላም ይመለሳሉ። የሚዲዞ ተነስተዋል አልተሳካለትም በአብዛኛው። ከምን እንደሚመነጨው ይሄ አንድ ፋኖ አንድ ወጥ ድርጅት አይደለም። ከዚህ በፊት ተናግሬዋለሁ። ልዩነት አለ፣ አውራጃይነት አለ፣ በጎጥ መከፋፈል አለ። ኢንድ ጌም ይባለው ምንድነው ጎሉ፣ የመጨረሻ ጎሉ ቴትግሉ የሚለው ላይ ከፈፈል አለ። አንዳንዱ የአብይ መንግስት ማስወገር ነው የሚላለ፣ አንዳንዱ የአማራ ክልልን ነጻ ካወጣን በኋላ ከዛ በኋላ ከሌሎች ህዝቦች ጋር ነው ምን ወስነው የሚላለ። በጣም ሰፊ ነው። አንዳንዱ የግዛት ጥያቄ የሚያደርገዋል፣ ወልቃይትን ራያን ምናምን አስመልሳለን። ይሄን ሁሉ ደምሮም የሚናገራልና አንድ ወጥ ድርጅት ባለመኖሩ፣ የዓላማ አንድነት አለመኖሩ፣ ወጥ የሆነ አመራር፣ ስትራቴጂክ አመራር፣ የፖለቲካ ግብ ባለመኖሩ ምክንያት ማነጋገር በጣም ከብዷል። ይሄ ከኔ ብቻ አይደለም። የፋኖ አመራሮች ለሰላም ካውንስሉ የሰጡትም ይሄንን እኛ አንድ ስላልሆነን እስካሁን አንድ ስንሆን ነው የምንነጋገረው የሚል ነው። አንድ ስንሆን መግለጫ እናወጣለን ስለ ድርድሩ የሚል ሰጥተዋል። ራሳቸው የሚናገሩት ነው። የውጭ ሀገር ዲፕሎማቶች መጥተው የአሜሪካን አምባሳደር ጨምሮ በጣም ያስቸገረን ነገር ከየትኛው አካል ጋር እንነጋገር የሚለው ነው። መንግስትም እንደዚሁ አለ። ፋኖ መበታተኑም የጠቀመው የሚጠቅም ነገር አለው፣ መበታተኑ ጉዳትም አለው። በዛ መሀል ነው ያለው። አሁን ጥቅሙ ምንድን ነው? ከመጀመሪያው ጊዜ ጀምሬ ተናግሬዋለሁ። አንድ ወጥ አመራር ቢኖር ኖሮ፣ ወጥ የሆነ እዝ ቢኖር የመጀመሪያዎቹ ሰዎች ከፍተኛ አመራሮች ሲያዙ መልቀም ቶሎ መልቀም ይችል ነበር። መንግስት ግን የተበታተነ ራሱ አውቶኖመስ ሆኖ ስለሚንቀሳቀስ አስቸጋሪ አድርጎታል። ሁለተኛ ቶሎ በፍጥነት በትንሽ ቡድን አጥቅቶ እንዲመለስ ረድቶታል። በትንሽ ቡድን ትንሽ መሳሪያ ይዞ ትንሽ ስንቅ ይዞ አጥቅቶ እንዲመለስ ከገና ከላይ ከኮንቬንሽናል ዋር ጊዜ ከሚመጣ ከላይ ከጀኔራል ትእዛዝ እንዳይጠብቅ እዛችሁ ባለችው ቡድን ጎሬላ ፋይቲንግ እሱን ስለሚፈልግ ለሱም አግዞታል። ጉዳቱ ደግሞ አሁን እንዳልነው ነው። ለሰላም የሚደረግ ድርድርን ፍላጎት ካለ አደናቅፉታል። አሁን ኳግማየር የምንለው እንደዚህ አይነት ቅርቃር ውስጥ ነው ክልል ውስጥ ያለው። ይሄ ነው ወደሚቀጥለው አጀንዳችን የሚወስደን። ይሄ እንዳለ በላይ በኩል በሰሜን ትኩሳት አለ፣ የቲፒኤልኤፍ ከዛ ተሻግሮ የኤርትራ ትኩሳት አለ። ከግብጽ ጋር እንደ ጦስ ዶሮ እየዞሩን ነው፣ እስከ ሶማሌም ጋር አድርገው። በምዕራብ በኩል ቀንተ ያነሳው መተማን ጨምሮ ከዛ ቀጥሎ ደግሞ የፈጥኖ ስናር ግዛትን ከያዘ በኋላ የፈጥኖ ደራሹ የመሐመድ ዳጋሎ የሚመራው አለ። እኛ ባለፈው ጊዜ ፍራቻ ፌዴራል መንግስቱ ስጋት ገብቶት ወደዚህ ሲጠጋ ዳጋሎ ወደ መተማ ወደ ጋዳሪፍ ግዛት ሲጠጋ አልቡርሃንን አነጋግረዋል። ፖርት ሱዳን ላይ ሄደው ጠቅላይ ሚኒስትር አብይ የዛን ጊዜ ፕሮግራም ሰርተን ነበረ። እዛ ችግር አለ። በዚህ በምስራቅ በኩል የአልሸባብ ችግር፣ የግብጽ ችግር አለ። ይሄን ይዘን ነው አሁን ፋኖ ከመንግስት ጋር እያደረገው ያለው ጦርነት። ባለፈው ጊዜ ወደ ቀጠና ሊያድግ ይችላል፣ ሌሎች ሀገራት እጆቻቸውን ሊያስገቡት ይችላሉ ቶሎ ካልተቋጨ። የትግራዩ ጦርነት ጊዜ እንደሱ አይነት ቻንስ ነበረ፣ ግን ቶሎ ብሎ መከላከያ በሱዳን በኩል ያለው ከኤርትራ ጋር አብሮ በሱዳን በኩል ያለውን ስለዘጋ ግብጾች ይመስሉኛል፣ በትክክል ባይገለጽም ሰሞኑ እንደሰማሁት ደግሞ ያኔም እንደሰማ ነው በአውሮፕላን መሳሪያ ሲያስታጥቁ ነበር። እንደዛ ተዘግቶ ራሱ አንደኛው አውሮፕላን አራግፏል፣ አንደኛው የመከላከያ መቶት ጥሎታል የግብጾችን። አሁን የአማራው ደግሞ በጣም ይመቻል። እርዳታ ማድረግ ከተፈለገ እንደዚህ አጥር የምትይዘው ቦታ አይደለም፣ ሰፊ ነው፣ በረሃ አለው። በተለይ ይሄ ወልቃይት አካባቢ ያለው በጣም ከድሮ ጀምሮ የመንግስት ላይ የሚሸፍቱ ሰዎች የሚገቡበት ቦታና መደበቂያ ነው። ወደ ሱዳን መሸሻ
መቆጣጣር በጣም አዳጋች ነው። የትግራይውንም ቢሆን ሶስት አካላት ነው የአማራ ኃይል ኤርትራ እንደሆነው የተቆጣጠሩት ያንን አካባቢ። የአማራው ላይ ደግሞ እንደዛ ማድረግ አስቸጋሪ ነው። ከኤርትራ ጋር ካለን ግንኙነት ከአማራው ጋር ካለን ግንኙነት መበላሸት አንጻር ስታየው ይሄ ነው። አሁን ምንድን ነው የሚያደርገው? ስጋት ይኖራል። አሁን የሚወጡ ዜናዎች ከነዳጋሎ ጋር ፋኖ ሊገናኝ ይችላል የሚለውን ቀደም ብዬ እኔ እናንተም ስናወራ ወደዛ ሊሄድ ይችላል፣ ይሄ ነገር ቶሎ መቋጨት ያስፈልጋል የሚለው ነው አሁን እየተፈጠረ ያለው። እና በቅርብ ጊዜ ድርድር አይታየኝም። ማይታይበት ምክንያት ማይታየኝ አትሊስት ፋኖ መሰባሰብ አለበት ለሱ ለማውራት እንኳን ከፈለግን ፋኖ ማሰባሰብ አለ። አለበለዚያ ሊሆን የሚችለው የሸዋም የሚባል ካል እሱም እንደዚሁ እንደተበታተለ ነው በየሰፈሩ ብዙ ስላለ የሸዋ ተደራድሮ የሸዋ ላይ ቢቆም ጎጃም ላይ ስለማይቆም፣ ጎጃም ላይ ቢቆም ጎንደር ላይ ስለማይቆም መና መጨረሻው ማያምር ነው የሚሆነው። ስለዚህ ድርድር በቅርብ ጊዜ አይታየኝም። ካሉት እንቅፋቶች ተነስቼ ሳየው ጦርነቱ ይቀጥላል ብዬ አስባለሁ። መንግስትም እየተጠናከረ እየገባ ነው፣ ፋኖም ተጠናክሯል። በመሀል ክልል ይወድማል፣ ህዝብ ይሰቃያል። ይሄ ይቀጥላል ለተወሰነ ጊዜ። አሁን ከዛ ባለፈ ነው ካወራን ወደ ሱዳን የምናወረው። የሱዳኑ ጦርነት እንደተጀመረ አካባቢ ላይ የአማራ ክልል ውጥረት እየሰፈነበት ገና እንዲህ ወዳለ ወታደራዊ ግጭትም ያላማራበትና አልፎ አልፎ ብቻ የተኩስ ድምጾች የሚሰሙበት በነበረበት ወቅት ላይ አልጀዝራ ኢንሳይድ ስቶሪው ላይ አንድ ዘገባ አውጥቶ ነበር። ያኔ ምንድን ነው ያሉት በወቅቱ አልጀዝራ ላይ ቀርቦ የነበሩ ተንታኞች፣ የሱዳን ጦርነት እንደዚህ እየሰፋ በአማራ ክልል ያለው ያኔ በተቃውሞ ደረጃ ነበር፣ ገና ወደ ግጭት አላደገም ነበር። ተቃውሞውም በትጥቅ ማስፈታት ጋር ተያይዞ የነበረው ተቃውሞም እያደገ ወደ ግጭት የሚያመራ ከሆነ እንግዲህ ሁለቱ ጦርነቶች ተያያዥነት መልክ ይዘው በተለይ ቦርደር ላይ ካለው የመሳሪያ ንግድ ጋር ተያይዞ ሌላ ቀጠናዊ መልክ ሊፈጥር ይችላል የሚል ነገር አንስተው ነበር። ኢንተርናሽናል ክራይሲስ ግሩፕ እንደዚሁ በአማራ ክልሉን ግጭት ሲያነሳ ከአሳሰቡት ጉዳዮች መካከል አንዱ እንግዲህ የክልሉ ግጭት ከተለያዩ የኢትዮጵያ አዋሳኝ ከሆኑ ሀገራት ጋር ጎረቤት ሀገራት ጋር የሚያዋስን በመሆኑ ወደዚያ ተሻግሮ በወቅቱ ያለው ኢንተርናሽናል ክራይሲስ ግሩፕ ከኤርትራ ጋር ነበረ አይነት እንትኖችን ቀጠናዊ መልክ ሊይዝ ይችላል ብሎ ነበር። ዘመነ ካሴ በቅርቡ በሰጠው አንድ ቃለ መጠይቁ ላይ እንደውም ከምስራቅ አፍሪካ አንዳንድ የፖለቲካ ኃይሎች ጋር በንግግር ደረጃ እያደረግን ነው የሚል ለዛ ያለው አስተያየት ሰጥቶ ነበር። እነዚህ ነገሮች ሲታዩ እንግዲህ በኢትዮጵያ ያሉት የውስጥ ግጭቶች ከሱዳን ካለው መጠነ ሰፊ ጦርነት ጋር ተያይዞ እንግዲህ አንድ ላይ የመፍጠር ሁኔታ አለ። በዚሁ ላይ እንደውም የቲፒኤልኤፍንም ወታደሮችን ሚና ማያይዝ ብጠቅሰው ደስ ይለኛል። አይቀሬ ነው። አንደኛ አካባቢውን ካየኸው አተኩረ ካየኸው በሱዳን ውስጥ ያለ የቲፒኤልኤፍ ሰራዊት አለ። ባለፈው ጊዜ አውርተናል። 20,000 ምናምን ሲባል ነበር በቁጥር። አሁን ምን ያህል እንደሚሆኑ አላውቅም፣ ግን ሰራዊት አለ። ከአልቡርሃን ጋር ሲዋጉ ተይዘው ፈጥኖ ደራሽ ኃይሉ ይዟቸው ከነ መሳሪያቸው ከነ ፎቶቸው ተለጥፎ አይቻለሁ። የኢትዮጵያ ሰራዊቶች ወይም የቲፒኤልኤፍ አባላት ከአልቡርሃን ጋር ወግነው ተያዙ ተብሎ የኢትዮጵያ ብቻ አይደለም ወይም የትግራይ ተወላጆች ብቻ አይደለም፣ የቻድ፣ የኒጀር፣ የደቡብ ሱዳን እንደዚሁ እየተሳተፉበት ነው። በተለይ በደቡብ ሱዳን ከፍተኛ የሆነ የቅጥረኛ ወታደሮች መመልመል አዝማሚያ አለ። ስለዚህ በዛ በሱዳን በኩል ትግራይ ሰራዊት አለ። ከዛ የተለያዩ ሀገራት ሰራዊቶች አሉ። ሁለተኛ ከኤርትራ ጋር ያለን ግንኙነት ተበላሽቷል። ሶስተኛ የትግራይ ጉዳይ አለየለትም። ጥስን ጥቃት አለ፣ ግን ወታደር ከባድ መሳሪያ ያላስረከበ ወታደር ሁሉ አለ። ትግራይ ውስጥ ጀነራሎች በየአካባቢው እንደ ጎበዝ አለቃ ተብስቦ ያሉት አለ። አራተኛ ከሶማሌ መንግስት ጋር የፈጠርነው ችግር አለ። አሁን የተጨመረው እሱ ነው። እኛ ያን ፕሮግራም ከሰራን በኋላ የተጨመረው የሶማሌላንድ ስምምነትና ከሶማሌ ጋር እሰጥ አገባ የገባንበት ነው። አፋቸውን አውጥተው የሶማሌ ውጭ ጉዳይ ሚኒስትር የኢትዮጵያን ተዋጊ ኃይሎች ተቃዋሚ ኃይሎች እናስታጥቃለን ብለዋል። አፋቸውን ሞልቶ ማለት ነው።
ይሄንንም ባለፈው ጊዜ አንስቻለሁ። ይሄን ሁሉ ደምራ ስታዩ ከዚህ ከወጣህ ደግሞ ከነዚህ ሀገራት ጀርባ ያሉ የመካከለኛው ምስራቅ ሀገራት አሉ። ቱርክ አለችበት፣ ዩኤኢ አለችበት፣ ሳውዲ አረቢያ ወጣ ገባ አፈር ያለች ማለችበት፣ ግብጽ ይታወቃል። ያው የሰሜን አፍሪካ ሀገር ነች። ግን አንዳንድ እንደመካከለኛውም ያረጋታል እና እነዚህ ደግሞ ሀገራት አሉበት። ኳታር አለች። አሁን ይሄንን ደምረ ስታይ ነው ገና ከመጀመሪያው ጠንቋይ መሆን አያስፈልግም። ሀገር ውስጥ የተፈጠረ ነገር ሰፍቶ እስከ መካከለኛ ምስራቅ እንደሚሄድ ምንም ጥንቆላ ሮኬት ሳይንስ አይደለም። ይሄ ተጨባጭ መሬት ላይ ያለ ነገር ነው። አሁን ደግሞ አዲስ የተፈጠረ ዓለም ላይ ምን አለ? ቅጥረኛ መዋጋት አለ። ቅጥረኛ መዋጋት ማለት ሱዳን ውስጥ የዩክሬን ኃይሎች ይዋጋሉ። ከዩክሬን መጥተው ማንን ነው የሚዋጉት? መነሱ ቤት ራሻን። ለምን? የራሻ ዋግነር ግሩፕ እዚህ ስላለ ሱዳን ውስጥ። የሊቢያው ይሳተፋል እየተባለ ነው። ዩኤ ከሊፋ ሀፍታር ሰራዊቱን ይዞ እዛ ይሳተፋል እየተባለ ነው። ዩኤ ቅጥረኛ ሰራዊት አላት። በኡጋንዳ በኩል በቻድ በኩል አድርጋ ቅጥረኛ ታስገባለች፣ መሳሪያ ታስገባለች። ብዙ እዚህ ጎረቤት ሶማሌ ጋር አልሻባብ አለ፣ ብዙ ክላኖች አሉ። ሁቲ ከአልሻባብ ጋር እየተገናኘ ነው እየተባለ ነው። ቅጥረኛ ማድረግ ይችላል። እና የዓለምን አሁን ሁኔታ ካየው ከየትኛውም ወገን ከቬኔዙዌላ ለምን አይሆንም? ከላቲን አሜሪካ የሆነ ግሩፕ ይዘመተ ልታዋጋ ትችላል። የሆነ ሀገር ውስጥ እሱ ሁኔታ ተፈጥሯል። አሁን ዓለም ላይ ድሮ አልነበረም እንደዚህ አይነት ፋሽን ሆኗል እንደውም። ስለዚህ ምንድን ነው የሚሆነው? ስትደምረው አካባቢው ከሚገኝበት ቀውስና አሁን ኮንቬንሽናል ዋር ድሮ የነበረውን ዋር ቀጥሎ ፕሮክሲ ሆነ፣ ሌሎች ሀገሮች የሚዋጉበት ሆነ። አሁን ደግሞ ቀጥታ ቅጥረኛ እየተገዛ በብር የሚዋጋበት ሁኔታ ላይ ስለደረስን እነዚህ ሁሉ ተደምረው ኢትዮጵያ ውስጥ ያለውን ፋኖና መንግስት የሚያደርጉትን ጉዳይ ሌላ መልክ ሊሰጡት ይችላሉ። ይሄን ማወቅ ጠንቋይ የምለው ለዛ ነው። በተለይ ሱዳን ከተነሳች ደግሞ ከአማራ ክልል ጋር አያይዘን ካየነው የሱዳንን መሬት የአማራ ገበሬ በአብዛኛው የእኛም መሬት አለ። የእኛም መሬት አልፎ ራሱ ሱዳን እንትን ውስጥ የኢትዮጵያ ገበሬ ኮንትራት ይዞ የሚያርሰው መሬት አለ። ሰፊ አልፋሽ ጋምና የሚባለው አካባቢ እኛ ከምንጨቃጭቅበት ድንበር ውጪ ራሱ ባለሀብቶች አሉ። የሱዳን ባለሀብቶች እነሱ ጋር እየተቀጠረ ኮንትራት ያን አካባቢ በደንብ ይታወቃል። ፖረስ ነው ድንበሩ፣ የኢትዮጵያ ገበሬ የተሰማራበት ነው። የተለያዩ ቡድኖች የተሰማሩበት ነው። ከዛ ቀጥሎ የሐሚቲ ወታደሮች የያዙት ቦታ አለ። ቅርብ ነው፣ በጣም ቅርብ ነው ለዛ አካባቢ ማለት ነው። ከዛ ይህንን ስታየው ከዛ አሁን በቅርብ ደግሞ መተማ ተቆጣጠሩ የፋኖ ኃይሎች የሚለውን ስታየው ገና ጦርነቱ አካባቢ ሊጀመር ሲል ምን ብዬ ነበረ ፋኖ የሚቀጥለው እንቅስቃሴው ቆይተዋል። እንደውም መተማ ላይ ውጊያ ካያደረጉ በእኔ ሀሳብ ማለት ነው። መጀመሪያ የገመትኩት እኔ መጀመሪያ አካባቢ ሱዳን ይዛ የነበረውን መሬት ሱዳን የእኛ የጦርነት ጊዜ የሰሜኑ ጦርነት ጊዜ በግድ በኃይል የያዘችውን መሬት ፋኖ ከዛ ጦር ጋር ከተዋጋ እና ቦታውን ካስለቀቀ ሌቨሬጅ ያገኛል። የመደራደር አቅሙ ከፍተኛ ይሆናል። አንድ ዓለም አቀፍ ድንበር ይይዛል። ሁለተኛ የተያዘብንን የኢትዮጵያን መሬት መንግስት ዝም ብሎ እያለ አስመለሰ የሚል ቅስቃሴ ሊያደርግ ስለሚችል ሌቨሬጁን ከፍ ሊያደርግ ይችላል። እንዲህ አይነት ሀሳብ ሊኖራቸው ይችላል ብዬ ገምቼ ነበር ያን ጊዜ። አሁን አመት ቢቆይም አመት አካባቢ ወደዛ ይመስለኛል እንቅስቃሴ እየተካሄደ ያለው። በዚህ መሀል ከዳጋሎ ጋር ግንኙነት ሊፈጠር ይችላል። ከዳጋሎ ጋር የሚገናኝ ግንኙነት አንዴ ከተፈጠረ የራሱ የሆኑ የሚያስከትሉት ኢትዮጵያ ላይ የሚያስከትሉት ከፍተኛ ጉዳት አለው። ለፋኖ አውቀውም ይሁን ሳያውቁ ዳጋሎ የተነከረበት ወንጀልም አለ።
ታጋሎ ወደ 300 ሺህ 400 ሺህ ለሚሆኑ በዳርፉር ላለቁት ምንጭ ተጠያቂ ነው። ለካርቱም ማሳከር በቀን 150 ምናምን ለተጨፈጨፉት ምክንያቱም የሱ ፈጥኖ ደራሽ ኃይል ዙሪያውን ካርቱምን ከቦ ነበር የአመጽ 2018 እና ሲጀመር የታኩሶ በኋላ ነው እኔ ከሲቪል መንግስት ጋር ሰራለሁ ምናምን የሚል መለማመጥ የጀመረው እንጂ መጀመሪያ የተሰበሰቡትን ሰዎች ላይ ተኩሶ በመግደል ተጠያቂ ከጀርባው እነ ዩኤኢ ስላሉ አሁን ከጀርባው ሞሳድ ካናዳ ውስጥ ባለ ድርጅት ስለሚረዳው ተንታኞች እንደሚናገሩት ለምን ወደ አውሮፓ የሚሄዱ ስደተኞችን በሊቢያ በኩል አቋርጠው ወታደር አቁሞ ይከላከላል ነሱ ደግሞ ትልቅ የሚፈሩት ነገር ሬፊጂ ነው አውሮፓውያን ስለዚህ በዛ በኩል ይከፈለዋል ይባላል ስለዚህ አውሮፓውያንም ይከፍላሉ ዩኤኢ አጋር ነች ዩኤኢ አጋር ከሆነች አሜሪካ ብዙም አትቆጣም ጥቅም በጥቅም ስለተሳሰሩ ስለዚህ ወንጀሉ ተደብቆለት ያለ ወይ ዳጋሉ ለጊዜው እነዚህ ወገኖች ከጀርባው ስላሉ ነው በኋላ የሚለው ነገር መምጣት አለበት አባንደን ያረጉት ጊዜ እነዚህ ኃይሎች ዩኤኢ ፊቷን ካዞረች አውሮፓውያኑም በጣም ግፊት መጥቶ ሞሳድም እንደዚሁ ግፊት መጥቶ ተተውት የሄዱ ጊዜ ከፋኖ ጋር ያለው ግንኙነት ምን ይሆናል? ፋኖንም ለመጠየቅ እነዚህ እንትኖች ይገደዳሉ የሚል ሐሳብ አለ። ሊመዙት ይችላሉ ይሄን ካርድ ከጨፍጫፊ ጋር አብሮ ይሰራ ነው የሚለውን ካርድ ሊመዙት ይችላሉ። ስለዚህ አገር በመበጥበጥ እንትን እይታ ስታየው ከፍተኛ አቅም ሊያገኝ ይችላል ከዳጋሎ ጋር በመስራት ዳጋሎ በጣም ሰፊ ልምድ ነው ያለው። የመን ላይ ተዋግቷል ሱዳን ላይ ሲዋጋ ነበር ፈጥኖ ደራሽ ኃይሉ ከፍተኛ ልምድ አለው። ከዛ መሳሪያ ታስታጥቋለች ዩኤኢ። አሁን በጣም ውስብስብ የሚያደርገው ዩኤኢ ደግሞ የአብይ ወዳጅ ነች። ይሄንንም ሁሉ ደምሮ ማየት ያስፈልጋል መጨረሻ ላይ ምን ይሆናል የሚለውን ማለት ነው። እና በሁለት መልኩ ማየት ይቻላል። የቲፒኤልኤፍም ካልቡራን ጋር ያላቸው የቲፒኤልኤፍ ወታደሮች በተለይ ሱዳን ውስጥ ያሉ በቀድሞ አንጣራራቸው የሳምሪ ታጣቂዎች የሚባሉት የሳምሪ ቡድን እነሱም ካልቡራን ጋር ያላቸው ግንኙነት አለ እና ምናልባትም ኢትዮጵያ ውስጥ የሚንቀሳቀሱ ሁለት ታጣቂ ኃይሎች ሱዳን ላይ ሲዋጉ ልናያቸው እንችል ይሆናል። አሁን እንግዲህ በቅርቡ ጊዜ እሱን ልናይ እንችላለን። ግን ዋናው እዚሁ ቢያልቅ ጉዳያችን ብሎ መለፍለፍ 10 ጊዜ ትርጉም የለውም እርምጃ ካልተወሰደበት። የሀገራችን ጉዳይ በሀገሩን ሰርዶ በሀገሩ በሬ እንደሚባለው ራሳችንን መፍታት ካቃተን የሌሎች እጆች ይረዝምና ይገባል የሚለውን በጣም ተደጋግሜ ሰው እስኪሰለች ድረስ ማወራውን አሁን የሚታየው ወደዛ አቅጣጫ እየሄድን እንደሆነ ነው። እንደውም ፋኖን ብቻ ነጥለን አይታነዋል እንጂ በዚህ ዳይናሚክስ ውስጥ አሁን በመናወር ውስጥ የቲፒኤልኤፍ ሮል ምን ይሆናል ሚለውን ብናወራ ኤርትራ እንዴት ትሆናለች? ካልቡርሃን ጋር ዛጋ ግንኙነት አላት? እዚህ ጋር ደግሞ ዳጋሎ ከፋኖ ጋር የሚገናኝ ከሆነ የቱ ጋር ሁድቃለች ሚለውን ብናይ የሶማሊያ ኃይሎች አፋቸው ሞልቶ ቀድም እንዳልኩት እናስተጣጥቃለን እያሉ ነው በየት በኩል ሊያረጉት ይችላሉ የሚለውን ዳይናሚክስ ብናይ በጣም ውስብስብ ነው የሚሆነው ጉዳዩ ማለት ነው። እና ሁሉ ጊዜ ኤምፋሲስ መስጠት መፈልገው እንደማጠቃለያም እንደምንም ብሎ የሀገሩን ጉዳይ መጨረስ ነው። ራስ ምታቱ ለመንግስት ጠንካራ አድርጌ መናገር መፈልገው ሚሊታሪሊ ሶልቭ አይደረግም ይሄ ነገር በቃ ይበቃል። ለምን እንደሆነ አላቅም 15 ቀን ውስጥ ያልቃል 2 ወር ውስጥ ያልቃል ምናምን እየተባለ ራሳችን ለምን እንደምንሸውድ አላቅም። ሚሊታሪሊ ሶልቭ ቢደረግ እንኳን መጨረሻ ላይ ወደ ድርድር መመጣቱ አይቀርም። ኢቲፒኤልኤፍ ላይ ታይቷል፣ ኤርትራ ላይ ታይቷል፣ ሁሉ ጊዜ ዓለም ላይ የሚታየው እሱ ነው። ያን ኮስት ማስቀረት ከተቻለ ያ የሚጠፋውን በመሃል የክልል መውደሙን መንግስት የሚያወጣውን ወጪ ለሌላ ሟል የሚገባውን የራስን እንደ አንድ አካል ኢትዮጵያን ብትቆጥር ራስን እንደ መደብደብ ማለት
መጨረሻ ላይ ውጤቱ ኔጌቲቭ ነው። ማንንም ኃይል ያሸንፍ ማንንም ማይ ኔጌቲቭ ነው። ያንድ አካል የተለያየ ክፍሎች ናቸው ነው መንግስት ፋን ነው ያማራ ህብረተሰብም ዛም በጥባጣቀለ። ስለዚህ የሚሊተሪ ሶሉሽን የሚለውን ነገር ተወት አድርጎ ሰላም የሚጣበትን መንገድ ማመቻቸት በፋኖ በኩል ከግማሽ መንገድ በላይ ከመንግስት ነው መጣበቀው ብዙ ሪሶርስ ስላለ በፋኖ በኩል ደግሞ ስብስቡን ቶሎ አፋጥሙ ወጥ የሆነ ድርጅት ተደርጎ ማስቀመጥ ፍላጎታቸው ይሄ ነው ኢንዲገሙ ይሄ ነው የፖለቲካ ፍላጎት ይሄ ነው ብሎ ማስቀመጥ ይሄ ነገር ፋይናሊ መምጣቱ አይቀርም። ፋኖ መንግስትን ቢያሸንፍ እንኳን ነው ማለት ቢያሸንፍ እንኳን ኃይሎች አሉ ኢትዮጵያ ውስጥ የተለያየ ኃይሎች አሉ የተለያየ ህብረተሰብ አለ ከነሱ ጋር ቁጭ ብለ ነው የምትነጋገረው ፋይናሊ ያ መሆኑ ስለማይቀር መጨረሻ ላይ አሁን ሰብሰብ ብሎ አንድ ወጥ ድርጅት አንድ ስትራቴጂክ አመራር ይዞ በዚህ በኩል ነው መደራደረው ብሎ አስቀምጦ አይ መንግስት ይሄንን አልደራደርም ቢል እንኳን ከዛ በኋላ ብናወራ ያምርብናልኛ በቃ ተቀርቦ ነበር የፍላጎት መንግስት አላሟላም ብሏል ሚዋጉት ለዚህ ነው ብለን እናወራለን። አሁን ያ ባልቀረበበት ሁኔታ አስቸጋሪ ስለሚያደርገው ከሁለቱም ሳይድ ለሀገር ጤና ሆና የምትቀጥልበትን ህብረተሰብ በቀው ይበቀዋል ሰቆቀውና ስንት አመት በዚህ በኩል ይከዳል የሚል ሐሳብ አለኝና ያገሩን መጀመሪያ ብንጨርስ ስለ ዳጋሎም ስለ ሼክ መሐመድ ሐሰንም ስለ ግብጽ ምናምን የሚለውን ተረጋግተን ማውራት እንችል ነበር ጠንክረን ብንወጣ እሱን ለማለት አሁን እንግዲህ በክልሉ ያለው ውጊያ ቀጠናዊ መልክን እየያዘ ነው በተለይም ከሱዳን ጋር ካለው ግጭት ጋር ተያይዞ አንተም በስፋት እንግዲህ ሄደህበታል የዛሬውን የትንታኔያችን ዘለን ቋጫው ንግስ የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው አንድ አፍታ ትንታኔያችን ይህን ይመስል ነበር መልካም ሰንበት መልካም ምሽት።